የኢትዮጵያ ህዝብ ታሪክ ያለ ህዝብ የተኛውም ጊዜ የተኛውም ሰዓት ላይ የኢትዮጵያ ህዝብ ተሸንፎ አያውቅም። ይሄ የሽንፈት ታሪክም አግኝቶ ነው አያውቅም። ከልብ መነሳሳት አለበት። እንኳንስ እንደዚህ አንድ ሆነን በተነሳበን ጊዜ ቀርቶ እጅግ አስቸጋሪ በሆነን ጊዜ የኢትዮጵያ ህዝብ እንደ አንድ ሰው በመሆንበት ጊዜ ትልቅ ስራ ነው የሚሰራው። ስለዚህ ወጣቱ ትውልድ ማድረግ ያለበት እስከ ደም ጥበት ታድረስ መታገል አለበት። አንደኛ ሰራዊታችንን ማገዝ ምን ይችላል? አንደኛ በማቴሪያልም በሀብትም በገንዘብም እንደገናም ግንባር ጋር ቀርቦ በግንባር በመሳተፍ ራሱ ህብረተሰቡ ማገዝ ይገባዋል። አንድ ኢትዮጵያ ሆነን ሁላችንም በመመከት ለመጣብን ማንኛውም ጥቃት ለማንኛውም ለውጭ ኃይል መልስ የምንሰጥበት አቅም አለን ብዬ አምናለሁ። በአዲስ አበባ ከተማችንም በሀገራችንም የወጣቶች መነሳሳት ሁሉም ኢትዮጵያዊ ለሀገሩ ቀና ይሁን በመሆን እየተነሳሳ ይገኛል። ይሄ ጊዜ ደግሞ ባጭር ጊዜ ውስጥ እነኚህ ጁንታ ኃይሎች ተደምስሰው ነጻነታችንን አግኝተን ወደ ልማታችን የምንገባበት ጊዜ ደግሞ በጣም በጣም በእርግጠኝነት ቅርብ ነው። አገራችን ላይ አሁን ባለው ቦታ ላይ ግዴታ አካባቢን ስትጠብቅ ነው ወደዛ የምትሄደው። መዝመትም ካለብህ ለሀገር ነው። ሀገር ስትኖር ነው አንተ የምትኖረው። የነሱ ምንድነው ተላላኪ እንድንሆን ነው የሚፈልጉት። አሁን ትልቁ የኢትዮጵያ እኮ ትልቁ ችግር ትክክለኛ መስመር ላይ ስለመጣን ነው። ስለዚህ ያንን መስመር እንደምናድግ ስለሚገባቸው እያንዳንዳችን ያንን ቦታ ማስተካከል የምንችለው ከመንግስት የሚወርደውን ትክክለኛ መረጃ አግኝተን ምንድነው የጎደለው፣ ያ በመጉደሉ ምንድነው ማድረግ፣ ገበሬው፣ አርሶ አደሩ፣ አርብቶ አደሩ እያንዳንዱ ሰው ያንን ቦታ መተካት መቻል አለበት። አቅም አለን ሰርተን የመለወጥም ወጣትም አቅም ያለው ወጣት አላት ኢትዮጵያ። ምንም ነገር ቢመጣ የእነሱን ድምፅም ሆነ ጆሮ መስጠት የለብንም። ባለን ሀገር የትና የት ደረጃ መድረስ እንችላለን። አባይ አለን፣ ያልተነካ ሀብቶች አሉ፣ ብዙ ነገሮች አሉ። በዛ ወደፊት መሄድ እንችላለን። ኢትዮጵያ እስከዛሬ ድረስ በታሪኳም የውጭ ጫና አልበገራትም። አባቶቻችን ቀደም ሲልም የውጭ ጫናም ቢኖርባቸው በአሁኑ ትውልድ ደግሞ ከዛ የተሻለ ትውልድ በመሆኑ ትውልዱ ይህንን ጫና ቀርቶ ሌላም ጫና ቢመጣ የሚቋቋም ትውልድ ነው። ራሳችንን በራሳችን በሀገር ውስጥ ምርቶች በሀገር ውስጥ ሀብት እየተጠቀምን አንድነታችንን ካጠናከርን ይህ የሚመጣውን ጫና የመቋቋም አቅም ይኖረናል። እነ ሰሜን ኮሪያን ማየት እንችላለን።